አስደናቂውን ጌታ እስኪ ከፍና አድርገው ስሙ ይባረክ እንኳን አንተ አንተ የሰራሃቸው በአእምሮ ሊታሰቡ አይችሉም እውነት ነው እስኪ ለዚህ ጌታ ክብር የሚገባዋል የምችሉ ስሙ ይባረግ ሃሌሉያ ሃሌሉያ ክብር ለስሙ ይሁን ደግሜ ያነበዋለው ፓስተር ወንዶሰን ያነበበውን ቃል ኪዳኔን የሚይዙትን ሁሉ ቃል ኪዳኔን የሚጠብቁትን ሁሉ ወደ ተቀደሰ ተራራ ያመጣቸዋለሁ በጸሎት ቤቴ ደስ አሰኛቸዋለሁ ቤቴ ለአዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን እና ሌላ መስዋዕታቸውን በመሰዊያ ላይ እቀበላለሁ ሃሌሉያ ጌታ መስዋዕታችን ተቀብሎታል ስሙ ለዘላለም ይባረክ ሃሌሉያ ክብር ለስሙ ይሁን እንደ ቆምን ዛሬ ነቢ ብሩክ ያገለግለናል እስም ወልካም እንለዋለን ክብር ለእግዚአብሔር ይሁን በእግዚአብሔር ደስተኞች ከሆንን ከዚህ በላይ በጸሎት ቤት የምንላችኋለን አለው እግዚአብሔር ደስ አሰኛቸዋል ይሄ እግዚአብሔር የጸሎት ቤት ነው ያ የተነገረው ትንቢት ለዚህ ዘመን ሰዎች ነው ለእኛ ማለት ነው በእግዚአብሔር ደስተኛ የሆነ ካለ ዛሬ ማለዳ እግዚአብሔርን ተባረኩ ተቀመጡ ክብል ለእግዚአብሔር ይሁን ዛሬ ያለንበት ጉባኤ እንደዚህ ነው ማለት ነው እግዚአብሔር በፊቱ ልጆችን ሁሉ የሰበሰበበት በዛም ደግሞ ደስ ሊያሰኘም በመካከላችን የተገኘበት ጉባኤ ነው ክብር ለእግዚአብሔር ይሁን ዛሬ አብረን የምንካፈለው በእግዚአብሔር መገኘት ውስጥ መኖር ይላል ምን አልኩኝ በእግዚአብሔር መገኘት ውስጥ መኖር በእግዚብሔር መገኘት ውስጥ ብዙዎቻችን የአንድ ጊዜም የሁለት ጊዜም ምናልባት የአመታት አንዳንዴም ደግሞ አልፎ አልፎ የሚኖሩን ልምምዶች ይኖራሉ ነገር ግን ህይወትን በእግዚአብሔር መገኘት ውስጥ ማሳለፍ እድሜን ዘመን በእግዚአብሔር መገኘት ውስጥ መኖር ማለት ነው ዛሬ ያንን ነው የምናየው በእግዚአብሔር ቃል ውስጥ ስለዚህ የተነገሩትን ተስፋዎቻችንን ሚስጥሮችን አብረን እንካፈላለን ለምንድ ነው በእግዚአብሔር መገኘት ውስጥ ምን ማለት ስላለብን መኖር ስላለብን በእግዚአብሔር መገኘት ውስጥ መቆየት ሳይሆን መኖር ስላለብን የእግዚአብሔር መገኘት ለእኛ ለአዲስ ኪዳን ሰዎች የተለመደ ነገር መሆን አለበት ማለት የተለመደ ስል ጊዜም የህይወት ልምዳችን አካል መሆን አለበት የዕለት ተዕለት ኑሯችን አካል መሆን አለበት የእግዚአብሔር መገኘት ማለት ነው እግዚአብሔርን በጉብኝት ከማወቅ እንደ አዲስ ኪዳን ክርስቲያን አንድ ስቴፕ ማለፍ አለብን እግዚአብሔርን በመገኘቱ ማወቅ እንደገና ደግሞ እግዚአብሔርን በመገኘቱ አብሮት መኖርን መልመድ አለብን ይሄ ለአዲስ ኪዳን ክርስቲያኖች የተሰጠን ትልቁ ተስፋ ነው ለአዲስ ኪዳን ክርስቲያኖች የተሰጠን ትልቁ ብልጫ ነው በብሉ ኪዳን እግዚአብሔር ህዝቡን አንድ ጊዜ ጎበኛቸው ነበረ ህዝቡ በሚጎበኝ ጊዜ እስራኤል እንደ ህዝብ እንደ ሀገር በጠላቶቻቸው ላይ ከፊሉ ነበረ በጠላቶቻቸው ላይ ሀይለኞቹ ነው ይገለጡ ነበረ እንደ ሀገር ሰላማቸው ይጠበቀ ይሆን ነበር ጤንነታቸው እንደ ሀገር የተጠበቀ ነበር እንደ ሀገር ይበለጽጉ ነበረ ግን አሁን እግዚአብሔር እንደዛ በጥቂት ጊዜዎች የመጣ ይጎበኛል አምላክ ሳይሆን እግዚአብሔር በአዲስ ኪዳን ዘመዳችን ሆናል እግዚአብሔር በአዲስ ኪዳን የቤተሰባችን አባል ሆኗል አንደኛ ዮሐንስ ምራፍ አንድ ምን ይላል ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል እግዚአብሔር ህብረትን ሊያደርግ ከኛ ጋር በአዲስ ኪዳን አዲስን ኪዳን አድርጓል ማለት እግዚአብሔር አባት የሆነበት እኛ ልጆቹ የሆንበት ልጁ ኢየሱስ ክርስቶስ ያለበት መንፈስ ቅዱስ ያለበት ቅዱሳን ያላችሁበት እኔ ያለሁበት እንደዚሁም ደግሞ ወደ እግዚአብሔር በክብር የሄዱም ደግሞ ሌሎች ቅዱሳን ያሉበት እግዚአብሔር አዲስ ቤተሰብን በአዲስ ኪዳን አድርጓል የዛ ቤተሰብ አባል ማለት በአንድ ቤተሰብ ውስጥ የአባትን የእናትን መገኘት አናጣም አደለ ለምንድነው ቤተሰባችን ስለሆኑ ልክ እንደዛው እግዚአብሔር ከኛ ጋር ተወዳጅቷል በአዲስ ኪዳን ማለት ነው ስለዚህ እግዚአብሔር አዲስ ኪዳን ትልቁ ተስፋው ነው ወይም ትልቁ ልዩነቱ ምንድነው አማኑኤል የሆነበት ነው እግዚአብሔር እግዚአብሔር ለህዝቡ በተለያየ ስም ይገለጥ ነበር ለአዲስ ኪዳን ግን እግዚአብሔር አማኑኤል የሆነበት ነው ማለትም እግዚአብሔር ከማን ጋር የሆነበት ነው እግዚአብሔር ከእኛ ጋር የሆነበት ኪዳን አዲስ ኪዳን ይባላል እግዚአብሔር አማኑኤል የሆነበት በእኛ ውስጥ የሆነበት ከእኛ ጋር የሆነበት በእኛ መካከልም የሆነበት ኪዳን ነው አዲስ ኪዳን ማለት ማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ መጽሐፍ ቅዱሳችን ይህን ይነግረናል እግዚአብሔር አማኑኤል ሆኗል ማለት ከእኛ ጋር ይኖራል ከእኛ ጋር አለ በእኛ ውስጥ አለ እንደዚሁም ደግሞ ስንሰበሰብ በመካከላችን አለ ስለዚህ ሁልጊዜም ኑሯችን በምን ውስጥ ነው እግዚአብሔር ዲዛይን ያደረገው ማለት ነው በመገኘት ውስጥ ነው ከእግዚአብሔር መገኘት እንዳንወጣ ተደርጎ ዲዛይን የተደረገ ህይወት ውስጥ ነው ያለ ነው የአዲስ ኪዳን አማኝ ማለት ነው በዛ ህይወት ውስጥ የምንኖርበትን ነገር ነው ዛሬ የምንካፈለው ስለዚህ እግዚአብሔር መገኘት ስንል ምን ማለታችን ነው ያንን መረዳት ስለሚያስፈልገን ትንሽ ስለዛ እንካፈላለን የእግዚአብሔር መገኘት ስንል ምን ማለታችን ነው የእግዚአብሔር መገኘት ማለት ምንድን ነው የሚለውን ማወቅ አስፈላጊ ነው መረዳት አስፈላጊ ነው እንደምታውቁት እግዚአብሔር አምላክ በሁሉም ቦታ ያለ አምላክ ነው በሁሉም ስፍራ በአንድ ጊዜ መገኘት የሚችል አምላክ ነው እግዚአብሔር በፍጥረቱ ሁሉ ዘንድ የሚገኝ አምላክ ነው ለምሳሌ እኛ እዚህ በተሰበሰብንበት የእግዚአብሔር ጉባኤም ነው በመካከላችን አለ በምኑ በመገኘቱ አለ እግዚአብሔር ነገር ግን በምድር ዙሪያ እግዚአብሔር በየትኛውን ቦታ ውስጥ አለ ነገር ግን አሁን እያወራን ያለ ነው ስለዚህ መገኘቱ ሳይሆን እግዚአብሔርን ስለተገለጠ መገኘቱ ወይም ስለ ማኒፌስትድ ፕሬዘንስ ኦፍ ጋር ነው የምናወራው ማለትም ይሄ የተገለጠ መገኘት ማለት ልክ ከእስራኤል ጋር እግዚአብሔር ሳለ የነበረው በመካከላቸው የሚዳስሳቸው ነፃ የሚያወጣቸው የሚመክራቸው አብራቸው ህብረት የሚያደርገው ልክ ደግሞ ዛሬም እኛ በመካከላችን እያየን ያለነውን የእግዚአብሔር መገኘት ነው የምናየው ስለዚህ የእግዚአብሔር መገኘት ስንል እግዚአብሔር በሁሉም ቦታ አለ መዝሙረ ዳዊት ምራፍ 39 ላይ እግዚአብሔር በሁሉም ቦታ እንዳለ መዝሙረኛው ይናገራል አይደል ከመንፈስ ወደ ይሄዳ አለ አለ ወደ ላይ ወደ ሰማይ ቦታ አንተ በዚያ አለ ወደ ሲኦልም ቦርድ በዚያ አለ አለ ስለዚህ እግዚአብሔር በሁሉም ቦታ አለ ነገር ግን ይሄ በሁሉም ቦታ ያለው የእግዚአብሔር መገኘት ወይም ፍጥረቱ በፍጥረቱ ሁሉ ዘንድ ያለው የእግዚአብሔር መገኘት ለፍጥረቱ ምንም ጥቅምን አያመጣ ተረታችኛል ያልኩት ያለውን ማለት እግዚአብሔር በሁሉም ቦታ አለ የእግዚአብሔር መገኘት ግን ሁሉም ፍጥረት እየቀመሱ አይደለም ሁሉም ፍጥረት እየተጠቀመበት አይደለም ስለዚህ እያወራን ያለነው ነው እግዚአብሔር በሁሉም ቦታ ያለበት በሁሉም ስፍራ ያለበት የእግዚአብሔርን መገኘት ሳይሆን ልክ በእኛ መካከል እንደዚሁም ደግሞ በመጽሐፍ ቅዱስ እንዳየነው በቅዱሳን በሐዋርያት መካከል ሲሰራ የነበረው እንደዚሁም በእስራኤል ደግሞ ሲሰራ የነበረውን የእግዚአብሔር መገኘት አሁን እየተነጋገርን ያለ ነው ማለት ነው ስለዚህ እግዚአብሔር በሁሉ ስፍራ አለ omnipresent ይላል አይደል እንግሊዘኛው በሁሉም ስፍራ በአንድ ጊዜ የሚገኝ አምላክ ነው እግዚአብሔር ወደ ላይም በወጣ አንተ አለ ወደ ሰማይ በወጣ አንተ በዚያ አለ ወደ ሲኦልም በወርድ በዚያ አለ አለ መዝሙረኛው ሲናገር ነገር ግን ያ በሁሉም ስፍራ ያለበትን መገኘት ሳይሆን አማኞቹ እግዚአብሔርን የሚያምኑ እግዚአብሔርን የሚያቁት እንደዚሁም ደግሞ በአዲስ ኪዳን ከእግዚአብሔር ጋር የተዛመዱት እግዚአብሔርን የሚያውቁበት የተለየው መገኘቱን ነው አሁን እያወራን ያለ ነው ማለት ነው መጽሐፍ ቅዱስ ያዕቆብ ምራፍ ሁለት ላይ ሲናገር አጋንንትም እንኳን የእግዚአብሔርን መኖር እንደሚያውቁ እንደዚሁም እንደሚንቀጠቀጡ ይናገራል ግን በእግዚአብሔር መኖር የሚጠቀሙ አደሉ እንደዚሁም ደግሞ ፍጥረት ሁሉ የእግዚአብሔርን መኖር ያውቃል ግን በእግዚአብሔር መኖር የሚጠቀም አደለም እኛ ግን እግዚአብሔርን የምናቅበት ደርዝ የተለየ ደርዝ ነው ከዚህ የወጣ ደርዝ ነው እውቀት ሳይሆን ይሄ ደርዝ ነው እግዚአብሔርን የምናውቅበት ሌላ ደርዝ ነው እግዚአብሔርን እንደ ፈጣሪ ከማወቅ አልፈናል እግዚአብሔርን ደግሞ እንደ እስራኤል ህዝብ እንደ አምላክም ከማወቅ አልፈናል እግዚአብሔርን እንደ አባት የምናውቅ ሆነናል ያ ማለት እግዚአብሔር ከእኛ ጋር ምን አለው ዝምድና አለው በእኛ ውስጥ አለ እግዚአብሔር አብሮን አለ ሁልጊዜም ማለት ነው ላይለየን በአዲስ ኪዳን ኪዳንን አድርገውልናል ስለዚህ እግዚአብሔርን ፍጥረቱ የሚያውቅበት እንደዚሁም ደግሞ አጋንንትም የጨለማውም ሀይል የሚያውቁበት እውቀት አለ ያ እውቀት ምናልባት አጋንንት እግዚአብሔርን የሚያውቁት ለህዝቡ እንደ መልካም ያውቁታል ለህዝቡ መልካም የሆነ አምላክ እንደ ሀይለኛ ያውቁታል እንደ ተዋጊ ያውቁታል አደለ በእነሱም ላይ ደግሞ እንደ ጨካኝም ያውቁታል እኛ ግን እንደዛ አደለም እግዚአብሔርን የምናውቀው እኛ የምናውቀው እንደ አባታችን ነው ስለዚህ ጥንባቆ ምራፍ ሁለት ቁጥር አራት ላይ ምን ይላል ጻድቅ በእምነቱ ይኖራል ይላል እኛ የምንኖረው በምናምነው ነው ማለት እግዚአብሔርን ነው ብለን ባመን ነው በተቀበል ነው ነው እየኖርን ያለ ነው ደግሞም የምንኖረው ህይወታችንም የሚመራን ይሄ እምነታችን ነው ስለዚህ እግዚአብሔርን የምናውቅበት እውቀት ይህንን ህይወታችንን ይቀይረዋል ማለት ነው ስለዚህ እግዚአብሔር መገኘት ምን እንደሆነ ካየን ይህንን እግዚአብሔር መገኘት እንዴት እንኖርበታለን የሚለውን ማየት ይገባናል በእግዚአብሔር መገኘት ውስጥ አሁን ባየነው የእግዚአብሔር መገኘት ውስጥ እንዴት እንኖራለን ህይወታችንን በሙሉ በዛ መገኘት ውስጥ እንዴት እናሳልፋለን የመጀመሪያው ነገር ማወቅና መረዳት ነው ምንድ ነው አልኩኝ የመጀመሪያው ነገር ማወቅና መረዳት ያስፈልጋል እንዳልኳችሁ በእምነታችን ነው የምኖረው ጻድቅ በእምነቱ ነው የሚኖረው እግዚአብሔርን የምናውቅበትና የምናምንበት መንገድ እንደሌላ ከሆነ ለምሳሌ እንደ አምላክ ብቻ እግዚአብሔርን የምናውቀው ከሆነ በዚህ መገኘት ውስጥ መኖር አንችልም ምክንያቱም እግዚአብሔር እንደ አምላክ በነበረበት ጊዜ ለምሳሌ በእስራኤል ጊዜ ይህንን አይተነዋል አደለም ህዝቡን ይጎበኛል በጎበኛቸው ጊዜ ለህዝቡ መልካም ያደርጋል ደግሞ ከህዝቡ ይርቃል ህዝቡ ክፉን ባደረጉ ጊዜ እግዚአብሔር ከነሱ ይለያል ከነሱ ሩቅ ይሆናል ያኛውን እግዚአብሔርን እውቀት ሳይሆን አሁን መለማመድ ያለብን ማመን ያለብን እግዚአብሔር አባታችን የሆነበትን ነው ልክ በቤተሰብ ውስጥ ልጅ ቢያጠፋ ትመክሩታላችሁ ትገስጹታላችሁ ከመንገዱ ትመልሱታላችሁ ከእሱ ጋብረት ማድረጋችሁን ትቀጥላላችሁ በቤተሰብ ውስጥ ያለ ጠብ በቤተሰብ ውስጥ ያለ መኮራረፍ ምናልባት ከአንድ ሌሊት በላይ ይዘልቅ ለምንድነው ዝምድና አለ ያኛውም ሳይድ ይሄኛውም ሳይድ በመካከል እርስ በእርስ መፈላለጋለ አለ ለምሳሌ አባት በልጅ ውስጥ የሚፈልገው ከዛ ተለይቶ መኖር አይችልም ልጅ በአባት ውስጥ የሚፈልገው ከዛ ተለይቶ መኖር አይችልም እግዚአብሔርን በዚህ እውቀት ስናውቀው ከእግዚአብሔር ጋር ሳንለያይ መኖር እንችላለን ማለት ነው እግዚአብሔር እንደ አምላክ ግን ብቻ ካወቅ ነው እግዚአብሔር እንደ አምላክ የሚያደርግልን ያደርግልናል ለምንድን ነው እግዚአብሔር አባታችን ስላልሆነ ሳይሆን እግዚአብሔር ግን በእምነታችን ነው ትሪት የሚያደርገን የእኛም ህይወት የሚመራው በእምነታችን ነው እግዚአብሔር ከዛ እምነት አያልፍም ከዛ እምነት በላይ ገፍቶ አይመጣም ስለዚህ እግዚአብሔር እንደ አምላክነት ብቻ የምንረዳው ከሆነ እዛ እናቆማለን እንደ አባት ግን ከተረዳ ነው በአዲስ ኪዳን የሆነልም ማለት ነው እግዚአብሔር አማኒል እንደሆነ ከተረዳ ነው በዛ ስሙ ካወቅ ነው ወደዛ ህይወት ወደዛ በእግዚአብሔር መገኘት የመኖር ህይወት እንገባለን ማለት ነው ስለዚህ እግዚአብሔር አባቶቻችን ካወቁት በላይ እኛ ውቀነዋል ለእኛ ተገልጦልናል ለአዲስ ኪዳን ሰዎች ተገልጦልናል እንደምን እንደ አባት እንደ ወዳጅ ማለት ነው እግዚአብሔር ዝምድና ውስጥ ገብተናል ልክ በደም እንዳለ ዝምድና በስጋ እንዳለ ዝምድና እግዚአብሔር ዝምድና ውስጥ ገብተናል የሱ እንዲያውም ከዝምድና ሁሌ የበለጠውን ዝምድና የልጅነትን ዝምድና አግኝተናል የሩቅ ዘመድ ሳንሆን አሁን ለእግዚአብሔር የቅርብ ዘመድ ነን ልጆቹ ማለት ነው በደም እና በስጋ አንድ ልጅ ከአባትና ከእናቱ እንደሚካፈል እኛም ከእግዚአብሔር ተካፍለን ልጆቹ ሆነናል እግዚአብሔርን ምን ተካፍለን ህይወቱን ተካፍለን ማለት ነው ስለዚህ የእግዚአብሔርን መገኘት ውስጥ በዚህ መገኘት ውስጥ ለመኖር ዋነኛው የሚያስፈልገን ነገር ምንድን ነው ማወቅና መረዳት ያስፈልገናል ከዛ ያንን አምኖ በእምነታችን መንቀሳቀስ ያስፈልገናል ሁለተኛው ነገር ከእግዚአብሔር ጋር ከዝምድና ደግሞ ያለፈን ህይወት መኖር ያስፈልገናል ከእግዚአብሔር ጋር ካለን ዝምድና ያለፈን ህይወት መኖር ያስፈልገናል ከእግዚአብሔር ጋር ሁላችንም እንዳለው ምንድነን ዘመድነን አደለም እግዚአብሔር አባታችን ነው እኛ ደግሞ ልጆቹ ነን ግን ደግሞ ብዙዎች የእግዚአብሔርን መገኘት ኤክስፒሪንስ የማያደርጉበት ህይወት ውስጥ ያልፋሉ ለምንድነው በዝምድና ላይ ብቻ ያለቀ ግንኙነት ይኖራል ዝምድናን ማወቅ አስፈላጊ ነው በዝምድና መመላለስ አስፈላጊ ነው ዝምድናን መረዳት አስፈላጊ ነው ግን ከዛ ባለፈ ደግሞ ህይወት የሚፈስበት ዳይሬክት ህይወት የሚፈስበት ከዝምድና ያለፈ ህይወት አለ ህብረት የሚባል ህይወት ማለት ነው በዝምድና መተሳሰር እናገኛለን ህይወት ግን በዝምድና ውስጥ አይፈስም ዳይሬክት ላይቭ ህይወት የሚፈሰው በህብረት ውስጥ ነው ቅድም እንዳልኳችሁ ከአባቶቻችን ከእናቶቻችን ጋር ዝምድና አለን ያንን ዝምድና አንድ ጊዜ አባት እና ልጅ አድርጎን አላደለም ከዚ ኋላ ግን ከአባት እንደ አባት ልጅ የሚጠቀመው ከእናት እንደ እናት ልጅ የሚጠቀመው በምኑስጥ ሲኖር ነው በዛ ዝምድና ሳይሆን በህብረት ውስጥ ሲኖር ነው በህብረት ውስጥ ህይወት ይፈሳል በህብረት ውስጥ ሪሶርሶች ሁሉ ይፈሳሉ ከእግዚአብሔር ጋርም እንደዚሁ ባለን ግንኙነት እንደዚህ ነው በህብረት ውስጥ ፍቅር ይፈሳል በህብረት ውስጥ የእግዚአብሔር ማንነት ይፈሳል ስለዚህ ከእግዚአብሔር ጋር ካለን ዝምድና ያለፈ ህይወት መኖር ያስፈልጋል ይሄ ህይወት ምንድን የህብረት ህይወት ነው ክብር ለእግዚአብሔር ይሆን ሉቃስ ወንጌል ምዕራፍ 15 ላይ ሁላችንም የምናውቀው ምሳሌ ያለ ጌታ ኢየሱስ ክርስቶስ የሰጠው አይደለም? ከአባቱ ዘንድ ተለይቶ ስለሄደው ልጅ የምናውቀው ምሳሌ አለ አንድ አባት ነበረ የአባት ሁለት ልጆች ነበሩት ከሁለቱ ልጆች ውስጥ አንዱ በአባቱ ዘንድ ያለውን ተካፍሎ ወጥ አደለ ሁለቱም ልጆቹ ከአባቱ ምን አላቸው ዝምድና አላቸው አደለም ሁለቱም የአባቱ ምንድናቸው ልጆች ናቸው ግን ከተለየ በኋላ ያ ልጅ ከአባቱ በአባቱ ዘንድ ያለውን ይዞ ከወጣ በኋላ ከአባቱ ዝምድና ሳይሆን ከአባቱ ህብረት ይለያል ማለት ልጃችሁን ከእናንተ ቤት ውጭ ቢሆን በጎዳና ላይ ቢሆን በእናንተ ጥበቃ ስራ አይሆንም በእናንተ አቅርቦት ስራ አይሆንም በእናንተ ከለላ ስራ አይሆንም ስለዚህ ከእናንተ ምን ይለያል ህብረት ይለያል ግን ስቲል ልጃችሁ ነው ስቲል ወልዳችሁታል በምድር ላይ መካድ የማንችለው ነገር ቢኖር ዘራችንን ነው ማለት ዘራችን ስላችሁ አባትና እናትም መቀየር አይቻልም ለምንድነው በደም አንድ ጊዜ ተሳስረናል። ስለዚህ እግዚአብሔርም ጋር ያለን መተሳሰር ከዝምድና ማለፍ አለበት ማለት ወደ ህብረት ሲገባ ከእግዚአብሔር ተጠቃሚ የምንሆነውን ነገር ተጠቃሚ እንሆናለን ከህብረቱ ተጠቃሚ የምንሆነውን ነገር ተጠቃሚ እንሆናለን ልክ ሉቃስ ወንጌል ምዕራፍ 15 ላይ እንደነበረው ልጅ ከአባቱ ህብረት ተካፋይ አልነበረም ለምን ከአባቱ ተለይቷል ከአባቱ ህብረት ተለይቷል ከአባቱ ርቆ ሄዷል አባቱ ባለጸጋ እንደነበረ እንረዳለን ነገር ግን ልጁ በከፋ ድህነት ውስጥ ይኖር ነበር ለምንድን ነው የሚበላውን እስከሚያጣ ድረስ የኖረው ከአባቱ ህብረት ስለተለየ ነው ከአብራቱ አቅርቦት ስለተለየ ነው ስለዚህ ከእግዚአብሔርም ጋር ባለን ህይወት ከእግዚአብሔር ህብረት ከተለየን እግዚአብሔር ለእኛ የሆነውን ነገር ሁሉ እናጣለን በዝምድና ብቻ የማናገኛቸው ነገሮች ስላሉ ማለት ነው ነገር ግን ልጁ በአባቱ ዘንድ ያለውን ባስተዋለ ጊዜ እና ደግሞ ወደ አባቴ ልመለስ በአባቴ ዘንድ ያሉ ባሪያዎች እንኳን የተሻለን ነገር እየኖሩ ነው እንግዲህ ከህብረት መለየት ምን አይነት ኑሮ እንደሆነ ማየት እንችላለን ከባሪያዎችም ራሱ ዝቅ ያለ ህይወት ያኖረናል በአባቴ ዘንድ ያሉ ባሪያዎች የተሻለን ህይወት እየኖሩ ነው ቢያንስ እሱ ባለበት መልካም የሚባለውን ህይወት እየኖሩ ነው ወደዛ ልመለስ ባለበት ጊዜ ወደ አባቱ ዘንድ ሲመለስ ከአባቱ ዘንድ የተደረገለትን ሁላችንም እናቃለን አደለ አባቱ ቁጥር 23 ላይ የሰባውን ፍሪዳ አምጥታችሁ ረዱለት እንብላም ደስ ይበለን ይህ ልጄ ሞቶ ነበረና ደግሞም ህያው ሆኗል ጠፍቶም ነበር ተገኝተዋልም ደስ ይላቸውም ጀመር ይላል ወደ አባቱ ህብረት በተመለሰ ጊዜ ከአባቱ የሚጠቀመውን በሙሉ አገኘ ከአባቱ ተካፋይ ሊሆን የሚገባውን ነገር ሁሉ አገኘ ስለዚህ ወደ እግዚአብሔርም ዘንድ ይሄ የእግዚአብሔር አብን ማንነት ነው ጌታ ኢየሱስ የተናገረው ወደ እግዚአብሔርም ህብረት በምንመለስ ጊዜ ከእግዚአብሔር የምንጠቀመውን ከእግዚአብሔር የምናገኘውን ሁሉ ወደኛ ህይወት ይመጣል ከእግዚአብሔር ተካፋይ እንሆናለን ማለት ነው የእግዚአብሔር ህይወት ይፈሳል ህይወት የሚፈሰው ወይም ደግሞ በህይወት ውስጥ ያለው ነገር የሚፈሰው በህብረት ውስጥ ነው ስለዚህ ወደ ህብረት ልንመለስ ያስፈልጋል በእግዚአብሔር መገኘት ውስጥ ለመኖር ማለት ነው ይሄ ህብረት ቀን በቀን እየጨመረ በሄደ ቁጥር ይሄ ህብረት ቀን በቀን እያደገ በሄደ ቁጥር ከእግዚአብሔር ጋር የምንኖርበት ህይወት ይለወጣል እኛም ህይወት ይለወጣል የእግዚአብሔርን መገኘት ለማመድበት ጥልቀት እየጨመረ ይሄዳል ማለት ነው ሶስተኛው ነገር በዚህ ህብረት ውስጥ እንድንኖር የሚያስፈልገን ነገር መንፈስ ቅዱስን ከሚያሳዝኑ እንደዚሁም ደግሞ የእግዚአብሔርን መገኘት ከኛ ከሚያርቁ ወይም ከሚወስዱ ነገሮች ራሳችንን ማራቅ መቆጠብ ያስፈልጋል ከኃጢአት ከቂም ከጥላቻ ከበደል ከአመፅ አድመኝነት በአጠቃላይ ገላቲያ ምራፍ አምስት ላይ የተጠቀሱት የስጋ ስራ የተባሉት በሙሉ ከነሱ መራቅ ያስፈልጋል እግዚአብሔር አብሮ ሊወዳጅ የሚችለው ወይም ህብረት ሊያደርግ የሚችለው እርሱን ከሚመስለው ጋ ነው በጨለማ እየተመላለስን ከእግዚአብሔር ጋር ህብረት አለን ብንል እንዋሻለን ይላል አደለ አንደኛው ዮሐንስ ምራፍ ጋር ህብረት ያለው በጨለማ የሚመላለስ ሳይሆን በብርሃን የሚመላለስ ነው እግዚአብሔር ብርሃን የሆነ አምላክ ነው በብርሃን የሚመላለስ ከእግዚአብሔር ጋር ህብረት አለው ነገር ግን በጨለማን የሚመላለስ ከእግዚአብሔር ጋር ህብረት የለውም ምንም ያህል ዝምድናም ቢኖረው ከእግዚአብሔር ጋር ምን የለውም ህብረት የለውም ከእግዚአብሔር አንዳች የለውም ስለዚህ እግዚአብሔርን የሚያሳዝኑ እግዚአብሔርን የሚያስቆጡ መንፈስ ቅዱስን የሚያሳዝኑ ነገሮችን ከቤታችን ማራቅ ከራሳችን ህይወት ማራቅ ወደዚህ መገኘት ህይወት እንድንገባ ያደርገናል የስጋ ስራ የተባሉትን በማራቅ እንደዚሁም ደግሞ እግዚአብሔርን በመምሰል ወይም ደግሞ የመንፈስ ፍሬዎችን በእኛ ውስጥ በማሳደግ በእኛ ውስጥ በማጎልበት መኖር ወደዚህ ህይወት ያስገባናል ማለት ነው ሌላኛው ደግሞ ወይም ይሄ ዋነኛው ነው እስካሁን ያየናቸው ነገሮች ምናልባት ለማስጠበቅም ሊሆን ይችላሉ ግን አሁን የምናየው ዋናውን ነገር ነው በዚህ ወር እግዚአብሔር የጸሎት ወር ብሎናል አደለ አንደኛው ወይም ዋነኛው ነገር የእግዚአብሔርን መገኘት ወይም እግዚአብሔርን በህብረቱ አብሮን መሆን የሚያመጣው ጸሎት እና ከቃሉ ጋር ህብረት ማድረግ እንደዚሁም ደግሞ በአምልኮ ከእግዚአብሔር ጋር ህብረት ማድረግ ነው እነዚህ ነገሮች በህይወታችን እለት በእለት እየጨመሩ ሊሄዱ ይገባል በአምልኮ በጸሎትና በቃሉ ከእግዚአብሔር ጋር ህብረትን ማድረግ እግዚአብሔርን የምናውቀው እግዚአብሔርን የምናናግረው ቋንቋው ይሄ ነው እግዚአብሔር የሚያናግረ እኛን ቋንቋው ይሄ ነው እግዚአብሔር እኛን የሚያናግረን በአማረኛ አይደለም እግዚአብሔር እኛን የሚያናግረን በእንግሊዘኛ አይደለም በአረበኛ አይደለም በኦረመኛ አይደለም በትግረኛ አይደለም እግዚአብሔር እኛን በቃሉ ነው ያው በሆነው ቃሉ ማለት ነው በዛ ቃል ነው እግዚአብሔር የሚያናግረን እኛ ደግሞ እግዚአብሔርን የምናናግረው በቃሉ ነው እንደ ቃሉ አንዳች ብን ለምን አደ ለመጽሐፍ ቅዱስ የሚለው እግዚአብሔር የሚረዳው ቃል ምንድን ነው የራሱን ቃል ነው እግዚአብሔር የሚረዳው ቋንቋ የራሱን ቃል ነው የሚመልስበትን ቋንቋ የራሱ ቃል ነው ምናልባት ያ ቃል በተለያየ መልኮች ወደኛ ሊመጣ ይችላል በሰዎች በእግዚአብሔር ሰዎች ወደኛ ሊመጣ ይችላል በወንድሞቻችን ወደኛ ሊመጣ ይችላል በድምጽ መልክ ወደኛ ሊመጣ ይችላል በራይም በህልምም ወደኛ ሊመጣ ይችላል ነገር ግን እግዚአብሔር የሚያናግረን እግዚአብሔር የተናገረበት ቦታ ሁሉ እግዚአብሔር የተናገረው በቃሉ ነው ለምን እግዚአብሔር ቋንቋ ቃሉ ስለሆነ ያ ቃል ግን በተለያዩ መንገዶች ለእኛ ሊተረጎም ይችላል እኛም ደግሞ እግዚብሔርን የምናናግረው በቃሉ ነው እግዚአብሔር ከቃሉ ውጭ የሆነውን ቋንቋ ስለማይረዳ ማለት ነው እንደ ቃሉ አንዳች ብንለምን የሚለውን መጽሐፍ ቅዱስ ለዛ ነው ስለዚህ ከእግዚአብሔር ጋር በአምልኮ እና ደግሞ በቃሉ ህብረትን ማድረግ የእግዚአብሔርን መገኘት ከኛ ጋር የሚያቆየው ወይም ደግሞ እኛ በእግዚአብሔር መገኘት ውስጥ እንድንኖር የሚያደርግን ትልቁ ሚስጥር ነው በእግዚአብሔር መገኘት ውስጥ ምን ማለት ስላለብን ማለት ነው መኖር ስላለብን አንድ ጊዜ የሆነ ልምምድ ማግኘት አንድ ጊዜ የሆነ ጉብኝት ከእግዚአብሔር ማግኘት ሳይሆን ወይም በአንድ ችግር ላይ ባለንበት ጊዜ ፈተና ላይ ባለንበት ጊዜ ከእግዚአብሔር ዘንድ አንድ ነገር ከመገበኘት ውስጥ መቀበልን ሳይሆን በመገኘት ውስጥ እለት በለት ለመኖር በመገኘት ውስጥ ህይወታችንን ለማድረግ የሚያስፈልጉን ነገሮች እነዚህ ናቸው እንደዚሁም ደግሞ በእግዚአብሔር ህልውና ውስጥ ወይም በመገኘት ውስጥ መቆየት አስፈላጊ ነው በእግዚአብሔር ምን ውስጥ መቆየት አለብን በህልውና ወይም በመገኘት ውስጥ መቆየት አለብን መቆየት ማለት ጊዜን መውሰድ በጥሞና ጊዜን መውሰድ በጸሎት ጊዜን መውሰድ በአምልኮ ጊዜ መውሰድ ለምንድነው ይሄንን ያልኩት የእግዚአብሔር መገኘት ጥልቀት አለው የተለያየ ጥልቀት አለው እግዚአብሔርን መገኘቱን በተለያየ ጥልቀት መቅመስ እንችላለን በተለያየ ጥልቀት ማግኘት እንችላለን በጣም ዲፕ የሆነ ነገር ነው ማለት ጥልቅ የሆነ ነገር ነው የእግዚአብሔር መገኘት ማለት ወደዛ መገኘት የበለጠ እየጠለቅን በሄድን ቁጥር ወደዛ መገኘት የበለጠ እየገባን በሄድን ቁጥር በህይወታችን ላይ የሚሆነውም ነገር እየጨመረ ይሄዳል እግዚአብሔርን የምናውቅበትም ደረጃ እግዚአብሔር አብሮን የሚሰራበትም ደረጃ እየተለወጠ ይመጣል እያደገ ይመጣል ስለዚህ በእግዚአብሔር መገኘት ውስጥ ምን ማለት አለብን መቆየት አለብን በቃሉ ከእግዚአብሔር ጋር ህብረትን ስናደርግ በአምልኮ ከእግዚአብሔር ጋር ህብረትን ስናደርግ መቆየት አለብን የእግዚአብሔር መገኘት ሴንስብል ነው ታንጅብል ነው ተጨባጭ መሆን ይችላል እንደዚሁም ደግሞ ተሰሚም ሊሆን ይችላል ለእኛ ሊሰማን ይችላል በመንፈሳችን ሊሰማን ይችላል በአካላችንም ሊሰማን ይችላል እግዚአብሔር ሁሌም አብሮን ነው አደለ ይሄንን ሁላችንም እናቃለን አይደል እግዚአብሔር ሁልጊዜ ማብሮን ነው እንደዚሁም ደግሞ እግዚአብሔር በሁሉም ቦታ አለ ግን ይሄኛው አብሮነቱ ወይም ይሄኛው መገኘቱ ሁሉም ሁልጊዜም የሚሰማን አደለም ለምሳሌ እግዚአብሔር በማይሰማ ነገሮች በተዘጋጉም ጊዜ እግዚአብሔር ከኛ ጋር አለ አደለ ወደ ሲኦልን ቦርድ አደለ ያለው መዝሙረኛው ሲናገር ወደ ችግሮችም እየሄድን እግዚአብሔር ከኛ ጋር አለ አሁን እያለ ያለው እግዚአብሔር መገኘት ግን የሚሰማን መገኘት ነው የምናውቀው መገኘት ነው ወደ ጠለቀ ደግሞ በሄድን ቁጥር ለሌሎችም የሚታይ በዙሪያችን ወዳሉም የሚታይ አብሮን ለሚሰሩ የሚታይ አብሮን ለሚያገለግሉ የሚታይ ለምናገለግላቸው የሚታይ የእግዚአብሔር መገኘት ነው እግዚአብሔር በመካከላችን ድንቅ ሲሰራ አይተናል አደለ ታምራትን ሲሰራ አይተናል መገኘቱ አልፎ ሰዎችን ሲነካ አይተናል እግዚአብሔር መገኘት አልፎ ሰዎችን ነፃ ሲያወጣ አይተናል ያንን መገኘት ማለት ነው ሰዎች ሊሰማቸው የሚችል ሊያዩት የሚችል ህይወታቸው ላይ አንዳች ለውጥ የሚያመጣ ማለት ነው እግዚአብሔር መገኘት ጋር በምንገናኝ ጊዜ ከእግዚአብሔር ጋር በዚህ መገኘት በምንገናኝ ጊዜ እግዚአብሔር በህይወታችን ውስጥ አንድ ነገር ይተክላል አንድ ነገር ይዘራል ከህይወታችን ላይ ደግሞ አንድ ነገር ይወስዳል እንደ እግዚአብሔር ማንነት የሆነው ነገር በህይወታችን ውስጥ ይተከላል በህይወታችን ውስጥ ያድጋል እንደ እግዚአብሔር ማንነት ያለ ነው ደግሞ ከህይወታችን ላይ ይወሰዳል እግዚአብሔርን በዚህ መገኘቱ በምንገናኘው ጊዜ ማለት ነው ስለዚህ ይሄ መገኘት ጥልቀት ስላለው መቆየት ያስፈልጋል ምናልባት ቀናትን ልንቆይ እንችላለን እንደ እምነታችንና እንደ አቅማችን ማለት ነው ቀናትን መቆየት አለ በእግዚአብሔር ዘንድ ሙሴ በእግዚአብሔር ዘንድ አርባን ቀንና አርባን ለሊት ቆይ አደለ ቀናትን መቆየት አለ ሰዓታትን መቆየት ሊሆን ይችላል ልክ የእግዚአብሔር መገኘት ሲሰማን ቤተ ክርስቲያን ላይ እጅ ተጭኖብን ተጸልዮብን የሆነ ሀይል በላያችን ላይ መ የሆነ ነገር ተሰምቶን ሰውነታችን ሼክ አድርገ ወይ ወድቀን ወይ ተንፈራግጠን ከዛ ኋላ ተነስተን ምን ይሄድ ከሆነ ያ ነገር ይባክናል ወዲያው ዲስቻርጅ ያደርጋል ምንም ነገር ከኛ ላይ ሳይሰራ ምንም ነገር ሳይጠቅም ይባክናል ነገር ግን በዛ መገኘቱ ስንቆይ ያንን መገኘት ከኛ ጋር ስንጠብቀው በህይወታችን ውስጥ አንድ ትልቅ ነገርን ያደርጋል ስለዚህ ከእግዚአብሔር መገኘት ጋር ከእግዚአብሔር ጋር ጊዜ መውሰድ ያስፈልጋል መቆየት ያስፈልጋል በዕለት ከእለት ከእግዚአብሔር ጋር ባለን ዲቮሽን ውስጥ ከእግዚአብሔር መገኘት ጋር መቆየት በጽሞና ልንቆይ እንችላለን በአምልኮ ልንቆይ እንችላለን በምስጋና ልንቆይ እንችላለን መቆየት አስፈላጊ ነው እንደዚሁም ደግሞ ቀናትንም መቆየት አስፈላጊ ነው ሙሴ ሙሴ ዘጻት 34 ላይ ከእግዚአብሔር ጋር ቆይ አደለም እናም ዘጻትን ምራፍ 34 ዘጻት ምራፍ 34 ቁጥር 29 እንዲሁም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶች በሙሴ እጅ ነበሩ ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተናገረ የፊቱ ቁርበት እያንጸባረቀ እንዳንጸባረቀ አላወቀም ነበር አሮን እና የእስራኤል ልጆችም ሁሉ ሙሴም ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ ወደ እርሱም ይቀርቡ ዘንድ ፈሩ ይላል ሙሴ በእግዚአብሔር መገኘት ውስጥ ከመቆየቱ የተነሳ ስጋው ራሱ የፊቱ ቁርበት ወይም ቆዳው የእግዚአብሔር መገኘት ያንጸባርቅ ነበር ያበራ ነበረ በእግዚአብሔር መገኘት ከመቆየቱ የተነሳ ሙሴ ደግሞ ይሄንን አንድ ጊዜ አይደለም ያደረገው በእግዚአብሔር ዘንድ ያሳልፍ ነበር ለብዙ ጊዜያት በዚህ ውስጥ ልምምድ ነበረው ስለዚህ ከእግዚአብሔር መገኘት ጋር የምናሳልፈው ነገር ጥልቀት አለው መጀመሪያ የሚሰማን ነገር ይኖራል ስጋችን ላይ ወይ በመንፈሳችን የሚሰማን ነገር ይኖራል በቆየን ቁጥር ግን ያ ነገር ወደ ጥልቀቱ እየገባን ወደ ጥልቀቱ እየገባን በመንፈሳችን የተሰማን ነገር ወደ ነፍሳችን ወደ ስጋችንም እየመጣ ይቀጥላል ማለት ነው ከዛ በኋላ ደግሞ ወደ ሌሎች ሰዎች ይመጣል በዙሪያችን ወደ አካባቢያችን ይመጣል እኛን ከገዛን በኋላ እግዚአብሔር መገኘት ወደ አካባቢያችን ይመጣል ወደ ዙሪያችን ይመጣል አገልግሎት ላይ ከሆነን ወደምናገለግለው ይመጣል ስራ ላይ ከሆንን ወደ ስራ ቦታችን ይመጣል ቤተሰባችን ውስጥ ይመጣል ስለዚህ በእግዚአብሔር መገኘት ውስጥ መቆየት የእግዚአብሔርን መገኘት ጥልቀት እንድንለማመድ ወደ ጥልቀት እንድንገባ ያደርገናል ሙሴ በዚህ በጣም የተለማመደ ነበር ብያምናለሁ ለዛ ነው ኢቨን ወደ እግዚአብሔር በሄደም ጊዜ ሙሴ ባረጀም ጊዜ እድሜዎቹ በሄዱም ጊዜ አልደከመም ነበር በወጣትነቱን የሄደው አይደለም። ጉልበቱ ሳይዝል አደለም አይኖቹ ሳይፈዙ ነው ወደ የሄደው ለምንድን ነው በዚህ መገኘት ውስጥ መቆየት ስጋችንን ያድሳል ስጋችን ሁልጊዜ ማዲስ ያደርገዋል ሙሴ ወደ ስጋው እስኪመጣ ፊቱ እስከሚያንጸባርቅ መገኘት በራዩ ላይ ከመጣ እግዚአብሔር መገኘት የሚነካው ነገር ሁሉ ይፈወሳል የእናንተ የሆነውን ነገር በሚነካ ጊዜ ይፈወሳል ይሄ መገኘት ወደ ስጋ በሚመጣ ጊዜ በሽታን ብቻ ማስወገድ አይደለም ስጋንም ያድሳል አዲስ ያደርጋል ለስጋ ጥንካሬን ይሰጣል ለስጋችን እንደገና አዲስን ኃይል ይሰጠዋል ብርታትን ይሰጠዋል አዲስ ያደርገዋል ምክንያቱም እግዚአብሔር አለማትን ሁሉ የፈጠረ እግዚአብሔር ነው አይደለም በኃይሉ የፈጠረ እግዚአብሔር ነው እግዚአብሔር አብሮን ሲሆን ወይም ደግሞ በእኛ ውስጥ በዚህ መገኘቱ ሲኖር ያ መገኘት እንደገና ስጋችን ያድሰዋል አዲስን አቅም ይሰጠዋል አዲስን ኃይል ይሰጠዋል እስከምን ድረስ መጽሐፍ ቅዱስ ላይ እንዳየ ነው ሙሴ ዘዳግም 34 ላይ ሙሴም በሞት ጊዜ እድሜው 120 ዓመት ነበረ አይኑ አልፈዘዘም ጉልበቱም አልደነገዘም ይላል አይኑ ሳይፈዝ ጉልበቱም ሳይደነግዝ ወደ እግዚአብሔር ሄደ ማለት ነው እኛም በዚህ መገኘት ውስጥ በቆየን ቁጥር ስጋችን እየታደሰ አካላችን እየታደሰ ከዚህም አልፎ ደግሞ በዙሪያችን ያለም ነገር እየታደሰ ይሄዳል ማለት ነው አብረውን ያለ በቤተሰባችን ይታደሳል በዚህ መገኘት ውስጥ በምንቆይ ጊዜ በሽታ የሚባል ከመካከላችን ይርቃል ችግር የሚባል ከመካከላችን ይርቃል ለቅሶ የሚባል ከመካከላችን ይርቃል ለምን የእግዚአብሔር መገኘት ባለበት ሁሉን አዲስ ያደርጋል ሁሉንም ነገር ያድሳል ለሁሉም አቅምን ይሰጣል ለሁሉም አዲስን ጅማሬ ያደርጋል ስለዚህ በእግዚአብሔር መገኘት በምንቆይ ጊዜ በእግዚአብሔር መገኘት ውስጥ በምንኖር ጊዜ ቀናትን በምናሳልፍ ጊዜ ሰዓታትን በምናሳልፍ ጊዜ እየታደሰ ይመጣል በእኛ ውስጥ ያለው ነገር በሙሉ ማለት ነው ይህንን ማወቅ ያስፈልገናል ማመን እንደዚሁም ደግሞ መኖር ያስፈልገናል በዚህ መገኘት በምንኖር ጊዜ በዚህ መገኘት በምንቆይ ጊዜ የኛ የሆነው ነገር ሁሉ እየታደሰ ይሄዳል የእግዚአብሔር መገኘት በብሉ ውስጥ ብዙ ድንቅን ሲያደርግ አይተናል ብዙ ተምር ሲያደርግ አይተናል ለምንድን ይሄን ምለው ብሉ ተደጋጋሚ የምጠቅሰው በጣም የተለዩ እንግዳ የሚመስለ እግዚአብሔርን ሀይ እንቅስቃሴዎች ስላየን ማለት ነው በዛ ዘመን እግዚአብሔር ከነ ጋር ሲሰራ እስራኤልን ከግብፅ በድንቅ ታምራት አውጥቷቸዋል ከዛ ደግሞ በቀን የደመና አምድ ነው በሌሊት የእሳት አምድ ሆኖ እየመራ ወደ ተስፋዊቱ ምድር ወስዷቸዋል አይደለም ጠላት በተነሳባቸው ጊዜ እግዚአብሔር ተዋግቶላቸዋል ጠላቶቻቸውን ደግሞ በባህር ውስጥ አስጥሞላቸዋል ባህርን ከፍሎ አሻግራቸዋል በመካከላቸው በምድረበዳ እንኳን ሲጓዙ ልብሳቸውም ጫማቸውም እስከማያጥር ድረስ እግዚአብሔር ያንን አድርገዋል። ስጋቸው የታደስ ነበረ ለትለት ከእግዚአብሔር ዘንድ በምድረበዳ ውሃን ጠጥተዋል በምድረበዳ መብል ወርዶላቸዋል ይሄ ማለት በመንፈስ እኛ እንደምንለው ሳይሆን በስጋ ለየት ያለው እግዚአብሔርን መገኘት መገለጦችን አይተናል በብሉ ውስጥ እግዚአብሔር በድንቅ ኃይሉ ከህዝቡ ጋር ነበረ እግዚአብሔር በድንቅ ክብሩ ከህዝቡ ጋር ነበረ። በስጋ እስኪያበላቸው እስኪያጠጣቸው ድረስ እያዩት መብል እስከሚመጣ ድረስ በስጋ ማለት ነው ስለዚህ የእግዚአብሔር መገኘት ማለት አዲስ ኪዳላ አልደበዘዝም እግዚአብሔር ይበልጥ ነው ከኛ ጋር የሆነው ይሄ ምናልባት ለሆነ ትውልድ እግዚአብሔር በዚህ ነገር ይገለጣል ከዚኋላ የሆነ ትውልድ የእስራኤል የብዙ መ ዓመታት ታሪኮች የሆነ ትውልድ ጠፍቶ ይኖራል እግዚጋ በትንሽ መጽሀፍ ስለጻፉልን አይደለም። ማየት ያለብን ሁልጊዜ እግዚአብሔር አብሯቸው እንደዛ አልኖርም የሆነ ትውልድ ለአራት መቶ ዓመት ባሪያ ሆኖ ኖሩ ከዛኋላ እግዚአብሔር በዚህ መገኘቱ መጣ ዳሰሳቸው አብሯቸው ሆነ እነዚህን ድንቅ ነገሮች አዩ ከዛኋላ ኋላ ትውልድ ሁሉ እስከሚረሳው ድረስ እስኪረሳ ድረስ የሆነው ነገር ሌላ ትውልድ ደግሞ ይመጣል እንግዲህ በብዙ ትውልዶች መሃል ነው እግዚአብሔር እያደረገ ያለው። በብዙ ትውልዶች ነው እግዚአብሔር እንደዚ እየጎበኛቸው ያለው ይሄ ለብዙ መቶ ዓመታት የነበረ ታሪክ ነው አንድ ላይ ተቀምጦልን ያየ ነው የሁልጊዜ ልምምዳቸው አልነበረም ስለዚህ በአዲስ ኪዳን ልዩ ነገር ምንድን ነው አዲስ ኪዳን ለእግዚአብሔር ይሄንን ሁሉ ኢቭን ዕለት ከዕለት ሊያደርግልን ከእኛ ጋር ተዛምደዋል ማለት እግዚአብሔር ዘመዳችን ሆኗል አብሮን በመገኘቱ ሁልጊዜም አለ በውስጣችን አለ ከዚህም በላይ ግን እንደዚ የተገለጠውን የእግዚአብሔርን መገኘት ሁልጊዜ ልንለማመደው እግዚአብሔር አብሮን ሆኗል እግዚአብሔር አሁን ጠላታችን አይደለም ተረዳችሁኝ እግዚአብሔር ጠላታችን አይደለም በጌታ ኢየሱስ የመስቀል ስራ ወደ እግዚአብሔር ዘንድ መግባት አለን አደል ሁላችንም እግዚአብሔር ጠላታችን ስላልሆነ ማለት ነው እግዚአብሔር ሲነካን እኛ አንሞትም አንቀጽፍም ለምንድን ነው እግዚአብሔር ጠላታችን አደለም እግዚአብሔር ከኛ የተለየ ስሪት አደለም ለምን እግዚአብሔር ህይወቱን አካፍሎናል የእሱ ህይወት በእኛ ውስጥ አለ ማግኔት የእሱ የሆነውን ይስባል አይደለ የእሱ ያለሆነውን ደግሞ ምን ይላል ይገፋል ለምንድነ የተለያየ ኔቸር ናቸው እግዚአብሔርም ደግሞ መገኘት እንደዚህ ነው ካህናቱ ሁሉ እስከሚሞቱ ድረስ ነበረ ለምን ይሄ በጣም ኢንቴንስ ነው አንድ ሁለተኛ ደግሞ ከእነሱ ጋር የተለያየ ነገር ነበረ ማለት ሊገናኙ አይችሉም ሪፔል ይደራረጋሉ ይገፋቸዋል ከእግዚአብሔር ጋር አንዳቸው የላቸውም በውስጣቸው ማለት ነው እግዚአብሔር አምላካቸው ሆነ እንጂ እግዚአብሔር ማንነት በውስጣቸው የተተከለ ነገር የለም በውስጣቸው ከእግዚአብሔር የተካፈሉት ህይወት የለም ለዛ እግዚአብሔርን መገኘት እግዚአብሔርን እና በተገናኙት ጊዜ ምን ይልም ነበረ ይሞቱ ሁሉ ነበር እስከ ድረስ ሲደረስ ነበር ነገር ግን እግዚአብሔር አሁን ያን ኪዳን ውስጥ አደለም ያቆየን አዲስ ኪዳን ከኛ ጋር ገብቷል ምን አይነት ኪዳን ወደዛ መገኘት በተጠጋን ቁጥር ያ መገኘት በህይወታችን ውስጥ እየጨመረ እንዲሄድ ማለት ነው በህይወታችን ውስጥ እየቀረ ይመጣል በእግዚአብሔር ዘንድ ያለው በእኛ ውስጥ እየቀረ ይመጣል በእግዚአብሔር ዘንድ ያለው እኛን ገፍቶ መጣል ሳይሆን ወደ እኛ እየገባ ይመጣል በእኛ ውስጥ እየጠነከረ ይመጣል እያደገ ይመጣል በእኛ ውስጥ ያለውን የእግዚአብሔር ህይወት እያሳደገው እያበበ ያ ህይወት እያፈራ ይመጣል ለምንድን ነው አንድነት አለ ስሪት የሚባል ነገር አለ የእግዚብሔር ልጆች ስንሆን ስሪት አለ ለምሳሌ የሰው ልጅ ከዱር አራዊት ጋር ህብረት ሊያደረግ አይችልም አንድን ነገር ሊበላ አይችልም አብሮም ሊቆይ አይችልም ለምን የተለያየ ስሪት ነን ከእግዚአብሔርም ጋር የተለያየ ስሪት ስንሆን እንደዚህ ነው የምንሆነው እግዚአብሔር ግን ልጁ አድርጎን የእሱን ህይወት ሲያካፍለን ያ ህይወት ይሄኛውን ህይወት አይጎዳም ልክ የአራዊት ወት የሰውን ወት እንደሚጎዳ የሰው የአራዊትን ህይወት እንደሚጎዳ የሰውም ወት የእንስሳትን ወት የእንስሳት ወት የሰውን ወት እንደሚጎዳ ሳይሆን እግዚአብሔር ህይወትና የኛ ህይወት የሚኖረው እግዚአብሔር ህይወት የእኛን ህይወት ይጠቅማል የእኛ ህይወት ደግሞ ይጠቅማል ለምን ህብረት እናደርጋለን እግዚአብሔር መገኘቱ ሲመጣ እኛን ሊቀስፈን አደለም እንዳትጠጉት እንዳትነኩት እየተባለን ሳይሆን በአዲስ ኪዳን ያለ ነው እግዚአብሔርን የበለጠ እንድንቀርበው እንዲሁም እስከ ክርስቶስ ፍልጹም ሙላት ድረስ ለወደፊትም ደግሞ እስከ ዘላለም አብረነው ልንኖር የአዲስ ኪዳን ተስፋ ይሄ የዚህ ኪዳን ፍጻሜ ወይም ሙላት ይሄ ነው አብረነው ልንኖር በስጋም ማለት ነው አሁን በስጋ እንወጣለን እንገባለን አይደል ወደዚህ መገኘት አሁን እንዳልኩት አሁንና ኦፍ እንሆናለን በዛ ኑሮ ግን ሁለንተናችን ከእግዚአብሔር ጋር ያሳልፋል ሁለንተናችን ከዛ ጋር ያሳልፍ የዚህ ኪዳን ሙላት ያ ነው የዚህ ኪዳን መጨረሻ ወይም የዚህ ኪዳን ፍጻሜ በሆነ ጊዜ ይሄ ነው የሚፈጸመው ስለዚህ እግዚአብሔር አሁን ወዳጃችን ሆናል የእኛ ፓርት ሁኗል የእኛ ቤተሰብ ሁኗል የእኛ ጠላት አይደለም እግዚአብሔር በእኛ ላይ አይነሳም ከዚህ በኋላ ለምንድን ነው ከእግዚአብሔር ጋር ምን ሆነናል አንድ ሆነናል አንድ ማለት ቤተሰብ ሆነናል እግዚአብሔር አባታችን ሆናል እኛ ምኖች ሆነናል ልጆቹ ሆነናል እንደ አምላክና እንደ ህዝብ ብቻ ሳይሆን እርግጥ ነው እግዚአብሔር አምላካችን ነው እንደ አምላክ እናመልከዋለን ዛሬ የመጣ ነው እንደ ልጅ በቤት ከእግዚአብሔር ጋር ህብረት እናደረጋለን የትም ቦታ ህብረት እናደረጋለን እንደ አምላክ ደግሞ ዛሬ በጋራ እግዚአብሔርን እናመልከዋለን እግዚአብሔር እናመሰግነዋለን በቤቱ ተሰብስበን ማለት ነው ዛሬ እዚህ ያለ ነው እግዚአብሔር አባታችን ስለሆነ ብቻ ሳይሆን እግዚአብሔር አምላካችን ስለሆነ ነው እንደ ህዝብ አምላካችን ስለሆነ ማለት ነው ግን ደግሞ ከዚህ ያለፈን ህይወት ሰጥቶናል እግዚአብሔር ምን አይነት 24 ሰዓት ሰባት ቀን ከእሱ ጋር መኖር የምንችልበት የህብረትን ህይወት ሰጥቶናል እግዚአብሔር ከእሱ ጋር አብረን የምንቆይበትም ማለት ነው እንደ አምላክ እሁድ ሁድ የሚጎበኘን አምላክ ብቻ አለም እግዚአብሔር የሆነልን ከሰኞ እስከ ከሁድ እስከ ሁድ የሚጎበኘን አብሮን የሚኖር ከጠዋት እስከ ማታ ከማታ እስከ ሌሊት ከሌሊት ከምሽት ጠዋት ድረስ እግዚአብሔር አብሮን ሊሆን ያደረገው ኪዳን ነው ወደዚህ ኪዳን ነው በክርስቶስ ኢየሱስ የገባ ነው ስለዚህ በዚህ ኪዳን ውስጥ መኖርን መልመድ አለብን በዚህ ኪዳን ውስጥ መኖርን መማር አለብን በዚህ ውስጥ በቆየን ቁጥር ባወቅን ቁጥር እግዚብሔር በተለየእናቀዋለን ለዛስመጨረሻው በዚህ ከኖርን ወታችን ሁሉ አዲስ ይሆናል የኛ ስጋ ሁሉ አዲስ ይሆናል እግዚአብሔርን በዚህ ልክ ከተረዳ ነው ማለት ነው በቅድስተ ቅዱሳን ያለው እግዚአብሔር መገኘት ወደ ቅድስት ከዛ ወደ አደባባዩ ሲመጣ አደባባዩን ይቀይረዋል አደባባዩን ይቀድሰዋል አደባባዩን ያነጸዋል አዲስ ማንነት ይሰጠዋል እነ ኤልሳ እነ ኤልሳ አጥንታቸው ሁሉ የሞተን አስነስቶ ነበር አይደለም ሁለተኛ ነገስት 13 ላይ ነው አይደለም ኤልሳ አጥንቱ የሞተን ሰው አስነስቶ ነበር የሞተውን ሰው ወደ ኤልሳ አጥንት አመጡት ከዛኋላ። ድኖ ቆመ አደለም የሚለው ድኖ ቆመ ያ የሞተ ሰው ለምንድን እግዚአብሔር መገኘት ወይም የእግዚአብሔር ክብር በላያቸው ላይ በኃይል ነበረ እስከምን ድረስ እስከ ስጋቸው ከዛም ደግሞ እስከ አጥንታቸው ድረስ እስኪዘልቅ ማለት ነው በእኛም ህይወት እንደዚህ መሆን አለበት እግዚአብሔር ይህንን ሙሉነት ሰጥቶናል ይሄ ለተለዩ ሰዎች የሚሆን አይደለም በአዲስ ኪዳን ልዩነቱ ይሄ ነው ለሆኑ በጣም ለተለዩ ሰዎች በጣም ትላሉ ሰዎች ሳይሆን ለሁላችን እግዚአብሔር የገባው ተስፋ ነው በምን ጊዜም ደግሞ የገባው ተስፋ ይሄ በአዲስ ኪዳን እግዚአብሔር የሚፈልገው ኮመን እንዲሆን ነው የአዲስ ኪዳን ሙላት ይሄ ነው ኮመን እንዲሆን እግዚአብሔር ይፈልጋል በብሉ ኪዳን እግዚአብሔር ጥላውን አሳይቷል ማለት ምን እንደሚመስል ያ ህይወት በምሳሌዎች አሳይቶናል አደለም በምሳሌዎች በአንዳንድ ሰዎች ህይወት አሳይቶናል እንደዚሁም ደግሞ በአንዳንድ ትውልድ ህይወት አሳይቶናል ነገር ግን በአዲስ ኪዳን እግዚአብሔር ይሄ ኮመን እንዲሆን ይፈልጋል በሁላችን ትውልድ ውስጥ እንዲሆን ይፈልጋል በሁላችን ኑሮ ውስጥ እንዲሆን ይፈልጋል ወደዚህ ኪዳን ነው እግዚአብሔር የጠራን ወደዚህ ህብረት ነው የጠራን ወደ ልጁ ወደ ኢየሱስ ክርስቶስ እንደዚሁ እሱ ወደ ህብረት ሲጠራን እግዚአብሔር ይሄ ነገር ኮመን እንዲሆን ነው በሁሉም ዘንድ እንዲሆን ማለት ነው ብቻ የሁላችንም ስጋ እንደዚህ እስከሚሆን ድረስ መንፈሳችን ብቻ ሳይሆን ስጋችንም ጭምር የሁላችንም ህይወት እንደዚህ እስከሚሆን ድረስ ቤተሰቦቻችን የሁሉም ቤተሰብ በክርስቶስ ተልኮ ቤተክርስቲያን ያለ ቤተሰብ እንዳለ የሁላችንም ቤተሰብ እንደዚህ እስከሚሆን ድረስ የሁላችንም ኑሮ እንደዚህ እስከሚሆን ድረስ እግዚአብሔር ኮመን ሊያደርገው ይፈልጋል ምሳሌን አደለም አሁን እየኖርን ያለ ነው አሁን እውነታውን ነው እየኖርን ያለ ነው ጥላውን ሳይሆን እየኖርን ያለ ነው አካሉን ነው እየኖርን ያለ ነው እግዚአብሔር በዚህ ኪዳን አብሮን ሆኗል ማለት ነው ይህንን የበለጠ ክብር እግዚአብሔር በብሉ ኪዳን ያሳየውን አባቶቻችን የገለጡትን በበለጠ መግለጥ ያስፈልጋል እንደ ግለሰብ ሳይሆን እንደ ቤተ ክርስቲያን እንደ ህዝብ መግለጥ ያስፈልጋል ይሄ ቺፕ ስለሆነ ሳይሆን የእግዚአብሔር መገኘት የእግዚአብሔር አብሮነት እንደዚህ ቺፕ ሆኖ አይደለም ለሁላችን አቬለብል የሆነው ስለተከፈለበት ነው ተረታችኛል አይደለም ማለት በፓናዶል የሌለበት ቤት ኦልሞስት የለም አይደለም ለምንድነው ቺፕ ነው ፓናዶል ምንም አይደለም ግን ከዛ በላይ ውስብስብ የሆኑ መድኃኒቶች ከዛ በላይ በጣም በጥንቃቄ የሚሰሩ ሬር የሆኑ በህግም ራሱ የሚከለከሉ መድኃኒቶች ግን በሁላችን ቤት ውስጥ የሉም ለምን ውድ ናቸው የከበሩ ናቸው ገንዘብ ብቻ የሚገዛቸው ሳይሆን አንድ ባለፈው አንድ ኬዝ ስተዲ እያየው ነበር እና አንዳንድ ሀገራት ላይ መብት ነው ማለት መንግስት ኢኮኖሚ ውስጥ ኢንቮልቭ ማያደረግባቸው ሀገራቶች አሉ እና በነዚ ሀገራት ውስጥ የፈለጋችሁትን ተመን ለፈለጋችሁት እቃ መስጠት ትችላላችሁ እና አንድ መድኃኒት አንድ ካምፓኒ ብቻ ስለሚያመርተው የ20 ምናምን ዶላርን መድኃኒት 0 ዶላር ይሸጡታል በግራም እና መድኃኒቱ እጅግ አስፈላጊ ነው ግን ሚስጥር ነው ለመስራት በጣም ሚስጥር ነው ግን ቀላል ነው ማቴሪያሎች ይህን ያል ውስብስብ አይደሉም ትንሽ ጠንከራ ያለ ኬሚስትሪ ይጠይቃቸዋል እንደዛ ነው እና አውስትራሊያ ውስጥ ግን የሆኑ የሃይ ስኩል ተማሪዎች ከኬሚስት አስተማሪያቸው ጋር ያንን መድኃኒት ይሰሩት እና ምንድነው አላማችሁ ምናምን ሲላቸው አንድ ኢንተርቪው እያደረጋቸው 900 ዶላር እየሸጥን በግራም እኛ መበልጸግ እንችላለን ግን ይሄንን መድኃኒት አጥተው ለሚሰቃዩ ሰዎች ይሄንን ቺፕ አድርጎ ገበያ ላይ ማቅረብ ነው እና ውድድር ስለሆነ ይቀንሳል ማለት ነው የዚህ ዋጋ ግን አንዱ ጋር ብቻ ካለ ነገር ይወደዳል አንዳንዴ ደግሞ በማቴሪያል ይወደዳል አንዳንድ ነገር ማቴሪያሉ ስለማይገኝ ብቻ መስራትም ቀላል ሆኖ በማቴሪያል ይወደዳል ስለዚህ ምንላችሁ ፈልጌ ነው የእግዚአብሔር መገኘት እንደዚህ ቺፕ ሆኖ ወይም ቀላል ሆኖ ተራ ሆኖ የሚገኝ ሆኖ ሳይሆን ውድ ነው በጣም ውድ ነው ነገር ግን እግዚአብሔር በልጅ በኢየሱስ ክርስቶስ ስለተከፈለበት ነው እንደዛ ማመን አለብን አንድ ደረሰኝ ውስጥ ከታች ሰብቶታል አለ አይደለ ከሰብቶታል ላይ ግን ምን አለ በጣም ብዙ የምትገዟቸው ነገሮች ይዘረዘራሉ ከዋጋቸው ጋር በእግዚአብሔርም ህይወት ወይም ደግሞ በክርስቶስ ኢየሱስ ብዙ ነገሮች ተከፍሎባቸዋል ሰብቶታሉ የጌታ ኢየሱስ ክርስቶስ ደም ነው ለሁሉም ነገር የተከፈለበት ማለት ነው እነዚህ ነገሮች በሙላት ሲመጡ ወይም አንድ ላይ ሲሆኑ ህይወት ናቸው የእግዚአብሔር ህይወት ማለት ይህን ሁሉ ያጠቃልላል የተከፈለባቸውን ነገሮች ሁሉ ያጠቃልላል ስለዚህ የእግዚአብሔር መገኘት ወይም የእግዚአብሔር አብሮነት ወይም እግዚአብሔር በተገለጠ መገኘቱ ከኛ ጋር መሆን ቀላል ስለሆነ ሳይሆን ስለተከፈለበት ነው ማለት ነው ሲምፕል የሆነው ለሁላችንም የሆነው በሁላችን ስታትስ የቀረበልን ለዛ ነው ውድ ዋጋ ስለተከፈለለት ስለተከፈለበት ማለት ነው ስለዚህ እንደ ትውልድ ይሄን ማሰብ አለብን እንደ ትውልድ በዚህ መነሳት አለብን ለምንድ ነው እግዚአብሔርን መገኘት መግለጥ ያስፈልጋል በአዲስ ኪዳን ሆነን እንደ ብሉ መኖር የለብንም በብሉ ኪዳን አባቶቻችን በዛም ጊዜ በእምነታቸው ጥንካሬ በጽናታቸው የኖሩትን ህይወት በአዲስ ኪዳን ላይ መድገም የለብንም ለምን እግዚአብሔር ከዛ የበለጠ ነገር ሰጥቶናል ድጎማ ሰጥቶናል ሄድ ስታርት ሰጥቶናል እግዚአብሔር አባቶች ከዚህ ተነስተው ሮጦ የደረሱበት ከሆነ እግዚአብሔር በደሞ ሄድስታርት ው ነው የሰጠን አዲስ በጌታም አዲስ የሆነ ሰው ከዛ ማለት ነው እንዲጀምር ማለት ነው ግቡ ያ ግድግዳ ከሆነ አባቶች ከዚህ ሮጦ ሊሆን ይችላል ለምን በዛ ጊዜ በጣም ፈታኝ ነው ነገር ግን እግዚአብሔር በደሙ እዛ ጋር አስቀምጠን ሄድ ሰጥቶናል ቅርብ አድርጎናል ማለት ነው ለዚህ ህይወቱን በማካፈል እንደዚህ አድርጎናል ደሙን በመስጠት እንደዚ አድርጎናል ስለዚህ የበለጠ መገለጥ አለበት በብሉ ኪዳን ያየ ነው እግዚአብሔር አልተለወጠም ራሱ እግዚአብሔር ነው አሁንም አዲስ ኪዳን ላይ የምናመልከው በአዲስ ኪዳን የምናምነው እግዚአብሔር ራሱ እግዚአብሔር ነው እግዚአብሔር ግን ምንን የተለወጠው ከእኛ ጋር ያለው አፕሮች ተቀይሯል ወደኛ የሚመጣበት መንገድ ተቀይሯል ያ ደግሞ በጣም ቀላል በሆነ መንገድ ሆኗል በጣም ልንዛመደው በምንችለው መንገድ ሆኗል እንጂ እግዚአብሔር ራሱ ያው ነው ስለዚህ በብሉ ኪዳን ያየናቸውን ታምራቶች ማናይበት ምክንያት የለም በአዲስ ኪዳን እግዚአብሔር የመንፈስ ብቻ አምላክ አይደለም የሆነው አሁን ተረድታችሁኛ የመንፈስ አባት ነው አይደል እግዚአብሔር ቅዱስ ይላል የመንፈስ አባት ነው እንጂ ግን እግዚአብሔር ኃይሉ በመንፈስ ብቻ አለ ለሚገለጠው ለምን እግዚአብሔር ትናንትና ዛሬም ለዘላለም ምንድን ነው ያው ነው አይለወጥም በፊት በአባቶቻችን ያየነው ዛሬ ሊሆን ይችላል ሁለተኛ ቆሮንቶስ ምራብ ሶስት እናውጣ እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ፊደል ይገላልና መንፈስ ግን ህይወትን ይሰጣል ቁጥር ሰባት ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር ሙሴን የሙሴን ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም ይላል እግዚአብሔር በብሉ ኪዳን ሙሴ አገልግሎት የተገለጠው የእግዚአብሔር ክብር አለ ያየነው የተጻፈልን ማለት ነው የሰማ ነው ስለዚህ እዚህ ጋር ሁለተኛ ምራፍ ሶስት የሚለን በዚህ ዘመን እኛ አሁን ባለንበት ዘመን በአዲስ ኪዳን ወይም ደግሞ በዚህ የመንፈስ አገልግሎት እንዴት ያ ክብር የላቀ አይሆንም ያንን መገኘት እንዴት በላቀ መንገድ ኤክስፒሪንስ አናደርገውም ያንን በበለጠ ልናየ ያስፈልጋል እንደ አዲስ ኪዳን ማለት ነው ልንገልጦ ያስፈልጋል ለፍጥረቱ ሁሉ ልንገልጦ ያስፈልጋል እግዚአብሔርን እንደዚህ አይነት አምላክ ነው እግዚአብሔር ይህንን አምላክነቱን ለፍጥረቱ ሁሉ ልንገልጥ ያስፈልጋል በአዲስ ኪዳን ደግሞ ከድሮውም በበለጠ ማለት ነው ኮመን በሆነ ማለት እንደ ድሮ ውድ ብርቅ አደለም ማለት ነው አንድ እግዚአብሔር እንደዛ ሊያመጣ ይፈልጋል ሁላችን በሁላችን ህይወት እንዲገለጥ ያ ይፈልጋል በሁላችን ህይወት ያ የሆነ ማየት ይፈልጋል እግዚአብሔር ማለት በስንት ዘመን አንድ ጊዜ እግዚአብሔር መቶ ያንን የሚያደርግ ከዚ ኋላ አባቶች አያቶች ልጆችን ሰብስበው የዛኔ እግዚአብሔር እኛ እስራኤላውያን እንደዛ እንደሚሆን ተስፋ አድርጋለሁ ማለት የዘጠና አመት ሰው የ10 እና 15 ዓመት ልጆችን ሰብስቦ የኔ አያቶች እያለ ያወራበት ጊዜ ነበረ ብዬ ነው ማምነው አያቶቼን ብሎ የዘጠና ዓመት አመት ሰው ማለት ነው ታሪክ ሲነግር የኔ አያቶች በነበሩበት ዘመን እግዚአብሔር እንደዚያ አድርጓቸው እንደዚያ አብልቷቸው እንደዚህ እንትምብሏቸው እግዚአብሔር እንደዚህ አይነት አምላክ ነበረ እንደዚህ ሆናል ልጆቹ ያንን የሚያውቁበት ምንም ነገር የለም ታሪክ ነውያ አደለ የዘጠና ዓመት ሰው ቁጭ ብላ እያዋያቸው ማለት ነው እግዚአብሔር ያ እንዲሆን የሚፈልገው በአዲስ ኪዳን ሁላችንም በሁሉም ዘመን ያ እንዲሆን ይፈልጋል በተለይ ደግሞ በዚህ የመጨረሻው ዘመን እግዚአብሔር ያ እየጨመረ እንዲሄድ ይፈልጋል ለምንድነው አለም በጣም የተራቀቀበት ዘመን ነው ቴክኖሎጂ የተራቀቀበት ዘመን ነው አመፅ የተራቀቀበት ዘመን ነው እኛ እንዲያውም ተውት ሌት ሆነናል እንጂ ጥንቆላም የተራቀቀበት ዘመን ነው ጨለማ አሰራር የተላቀቀበት ዘመን ነው እግዚአብሔር በዚህ ክብሩ መገለጥ ይፈልጋል እግዚአብሔር አምላክ እንደሆነ ለማሳየት ሌላው ሙት እንደሆነ ለማሳየት ከነሱ ጋር በሚወዳደር ነገር አይደለም እግዚአብሔር መገለጥ የሚፈልገው ከነሱ ጋር በሚወዳደር እነሱ አንድ ነገር የሚያደርጉ ከሆነ ፀሐይ የሚያቆሙ ከሆነ ዝናብ የሚያውቆሙ ከሆነ እግዚአብሔር በዛ አይደለም መገለጥ የሚፈልገው እግዚአብሔር ከዛ በበለጠ ለፍጥረቱ መገለጥ ይፈልጋል ያንን ደግሞ የሚያደርገው በእኛና በእናንተ ነው በእኔና በእናንተ ነው በአዲስ ኪዳን ለዛ ነው እዚህ ጋር ምን ይላል እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች ነሆን ዘንድ አበቃን ማንን ያበቃው ማንን ያበቃው እግዚአብሔር ሁላችንንም በሉ እኔን በሉ እግዚአብሔር ሁላችንንም ለዚህ አገልግሎት ምን ብሎናል አብቅቶናል ይሄንን አገልግሎት ሰጥቶናል ስለዚህ በዚህ አገልግሎት ማን ይሄንን የሚገልጠው ማለት ነው ይሄንን አገልግሎት ሁሉም ሰው ነው ሁላችንም ይሄንን አገልግሎት እንገልጣለን ወደዛ ክብር ቤተክርስቲያን ባደገች ጊዜ ወደዛ ክብር ቅዱሳን ባደጉ ጊዜ ነው ፍጻሜ የሚሆነው ይሄ በግልጽ ራይ ላይ ሀሰተኛው ክርስቶስ አለ የሱ የእሱ ደግሞ ነቢይ የሆነው ምን ሲያደርግናያለን ያለን በምስሉን የአውሬውን ምስል ህይወት ይሰጠዋል ይላል ከዚ ህዝቡ ምን ይለዋል ያመልከዋል ይላል በዛ ጊዜ እንዳያውም እኔ እንደምረዳው መጽሐፉም ደግሞ እንዳስቀመጠልን ታምራት ሲምፕል የሚሆንበት ጊዜ ነው በእነዚህ ክፎች ማለት ነው ታምራትን እያደረጉ አሁን ዛሬ ላይ ብዙ ህዝብ አለ የእግዚአብሔር መገኘት ወይም የእግዚአብሔር እንቅስቃሴ ባለማየቱ አንዳንዱ ተጨባጭ አደለም ፕሩፍ የለውም ታሪክ ነው ምናምን ይባላል ለምንድ ነው የሚያዩበት ነገር የለም ተረታችኛል አደለ እግዚአብሔር እንደዚህ ለዚህ አይ የሚታይ ነገር የለም እንደዚህ ምንም ምንትን የለም ታሪክ ነው ይሏል ኤቪደንስ ከሰጣችሁኝ አምናለሁ ይላል የአሁን ዘመን ትውልድ ስለዚህ ኤቪደንስ የሚጠባበቅ ትውልድ ነው ያለው ማለት ነው ያ እነዛ ክፎች ወይ የጨለማ ሰዎች የአመፅ ሚስጥር በስውር የነበረው በግልጥ በሚሆንበት ጊዜ በግልጥ ሲሰራ ኤቪደንስ ፈልጋለሁ ሲል የነበረ ሁሉ ተገልብጦ ወደዛ ይሄዳል ለዛ ነው የሚሰግደው ያ ሁሉ ህዝብ ለአውሬው የሚሰግደው ምልክቱ የሚቀበለው ዝም ብሎ አርግ ስለተባለ ሳይሆን እኛ እንደምናስበው ምልክት ይታያል ድንቆችን ያሳያሉ ሰዎችን ያባብላሉ ታምራት ይደረጋል እግዚአብሔር አደረገ የምንላቸው የምናውቃቸው ነገሮች ከዛም በላይ ሊያደርጉ ይችላሉ ልክ እዚ እንደተጠቀሰው ለምስል ህይወትን መስጠት ድረስ እና ይህንን የሚያይ ትውልድ ነው ወደዛ መሄደው ወደ ጥፋት መሄደው እግዚአብሔር ደግሞ በዚህ መሃል መግባት ይፈልጋል ምን በማድረግ የራሱን ክብር በማሳየት ሰዎችን ማዳን ይፈልጋል ነፃ ማውጣት ይፈልጋል ከዚህ ከጨለማ አሰራር ከዘላለም ጥፋት ከዘላለም ሞት ነፃ ማውጣት ይፈልጋል ይህንን ደግሞ የሚያደርገው በመወዳደር ሳይሆን የበለጠውን ነገር በማሳየት ነው ወደዛ መግባት አለብን ቤተ ክርስቲያን ወደዛ መግባት አለባት እግዚአብሔር ከሌሎች ጋር የሚያወዳድሩበት ሰዎች እንደ ምርጫ እግዚአብሔርን ኤ ቢ ሌላኛውን ሲ ሌላኛውን እያሉ የሚያስቀምጡበት ሳይሆን እግዚአብሔር ብቻ ታላቅ አምላክ እንደሆነ እግዚአብሔር የሚያደርግ የሚፈውስ ነፃ የሚያወጣ የሚናገር ህዝቡን የሚወድ የሚጠብቅ የሚመራ እግዚአብሔር አምላክ መሆኑን በኛ ህይወት መገለጥ አለበት እንደዚሁም ደግሞ ያን መግለጥ አለብን ወደዛ ቤተ ክርስቲያን ስታድግ መጨረሻ ይሆናል ይሄ የዚህ መንግስት ወንጌል ወደ ምድር ዳርቻ ሁሉ ይሰበካል አለ ጌታ ኢየሱስ የዛኔ ምን ይሆናል አለ መጨረሻ ይሆናል መጨረሻ የሚሆነው ይሄ ወንጌል ለሰዎች ሁሉ ሲደርስ ነው ጌታ የሚመጣው ወይም ድምዳሚ የሚሆነው ይሄ ወንጌል ለሰዎች ሁሉ ሲደርስ ነው ሰዎች ሁሉ ይሄንን ታላቅ ክብር እንዲያዩ እግዚአብሔር እኛን ጠርቶናል እኛን ልኮናል ስለዚህ ህይወታችንን ከራሳችን ማሳለፍ ያስፈልጋል የራሳችንን ነገር ኬር ከማድረግ ማለፍ አለበት የራሳችንን ነገር ነፃ ከማውጣት ማለፍ አለብን በዛ መጸጸትና ወደ እግዚአብሔር መቅረብ እና ወደዚህ ህይወት መግባት አለብን ለእኛ ነገር እንዲጸለይልን ከማድረግ ከዛ አለፍ ብለን ወደ ሌሎች የእግዚአብሔርን ክብር ወደምንገልጥበት የእኛ ይወት የእግዚአብሔር ክብር መታያ መሆን አለበት ከዛ አልፎ ደግሞ የእግዚአብሔር ድንቅና ተአምራት በኛ ህይወት ደግሞ መገለጥ አለበት ወደዛ መግባት ይገባናል ማለት ነው እግዚአብሔር ለዚህ ነው የጠራን በአዲስ ኪዳን ሁላችንም አገልጋዮች አድርጎናል ማለት ሁላችንም ነብይ ሆነናል ማለት አይደለም ሁላችንም ፓስተሮች ይሆናል ማለት አይደለም የእኛ ስራ እናንተ እንደዚህ ማስታጠቅ ነው ቅዱሳንን ለመልካም ስራ እንዲያስታጥቁ አይደለም የሚለው መጽሐፍ ቅዱስ ሁሉም ወንጌላዊ ነው ማለት አይደለም ሁሉም ግን የዚህ ክብር አገልጋይ ነው የዚህ የእግዚአብሔር ሀሳብ አገልጋይ ነው ይህን የእግዚአብሔር ሀሳብ የሚገልጥ ነው በየሰፈሩ ሰው መግለጥ አለበት በየመንደሩ በየቤቱ መግለጥ አለበት በየአካባቢው መግለጥ አለበት እንዲያውም አሁን ዘርና ጎሳ ምናምን ያየለበት ጊዜ ነው አይደል ተጠቀም እንጠቀምበት ግለጡ ዘራችሁ ምትወድ ለየጎሳችሁ ግለጡ ለየዘመዳችሁ ግለጡ ይሄን ነው ኃይል ለመግለጥ ነው የተጠራ ነው ለሁሉም ማለት ነው ስለዚህ እንነሳና እንጸልይ እግዚአብሔር ለዚህ ኪዳን ጠር በዚህ ኪዳን ውስጥ ጠርቶናል ለዚህ ኪዳን ጠርቶናል ይሄ በህይወታችን እንዲፈጸም ይሄ በህይወታችን እንዲገለጥ እግዚአብሔር አምላካችን መሆኑን እኛ ደግሞ ህዝቡ መሆኑን እግዚአብሔር በግልጽ ለህዝቡ ማሳየት ይፈልጋል ለአዛብ ሁሉ ማሳየት ይፈልጋል ያ ደግሞ የሚሆነው የእናንተ ህይወት የእግዚአብሔር ክብር ማሳያ ሲሆን ነው የእናንተ ህይወት የእግዚአብሔርን ኃይል ማሳያ ሲሆን ነው ብዙ ፍሬም ብታፈረው አባቴ በዚህ ምን ይላል አለ ጌታ ኢየሱስ ይከብራል አለ እግዚአብሔር የሚከብረው በእኛ ትንሽነት አይደለም እግዚአብሔር የሚከብረው በእኛ ትልቅነት ነው ብዙዎች በእኛ እጅ ወደ ጌታ ሲመጡ ብዙዎች ሲፈወሱ ነፃ ሲወጡ እግዚአብሔር ማዳን ሲያዩ እግዚአብሔር የዛኔ ይከብራል እግዚአብሔር የሚከብረው በእኛ ችግር አይደለም በሽታ ካለ በእኛ ቤት ውስጥ በእኛ በሽታ አይደለም እግዚአብሔር የሚከብረው ለቅሶ ካለ በለቅሶችን ምክንያት አይደለም እግዚአብሔር የሚከብረው ግን እግዚአብሔር በፍሬያችን ይከብራል ወደ ሌሎች ስንሄድ ወደ ዓለም ሁሉ ስንሄድ ይህንን ወንጌል ለፍጥረት ሁሉ ስንሰብክ ድንቅና ታምራት በምድር ሁሉ ላይ ሲሆን ያን እግዚአብሔር ይከብራል እግዚአብሔር አምላክ መሆኑን እግዚአብሔር ብቸኛ አምላክ መሆኑን እግዚብሔር ደቃሉ ታማኝ መሆኑን እግዚአብሔር እውነተኛ ሀያል መሆኑን ፍጥረት ሁሉ በሚረዳበት ጊዜ እግዚአብሔር የዛኔ ይከብራል ያንን ደግሞ እግዚአብሔር ለማድረግ አንተን ጠርተዋል እኔን ጠርቶኛል በዛ ህይወት ውስጥ እንድንኖር እግዚአብሔር እኛን ጠርቶናል ለዚህ የዘላለም ዓላማው ለዚህ አጀንዳው ደግሞ እግዚአብሔር አገልጋይ አድርጎናል የኛ ህይወት ይሄንን ሊያገለግል ነው የተጠራው በሽታን ሊያገለግል አይደለም የተጠራው ለበሽታን በሽታን ትሪት ሊያደርግ በሽታን ሊያገለግል በሽታን ለማዳን ለመንከባከብ እንደዛ ብለን እናስበው በሽታን ለመንከባከብ ሳይሆን የእኔ ህይወት የተጠራው የእኔ ህይወት ይሄንን እግዚአብሔር አጀንዳ እንዲያገለግል ነው የተጠራው የእኔ ህይወት ችግር እንዲንከባከብ ሳይሆን የተጠራው ይህንን ታላቅ እግዚአብሔር አጀንዳ እንዲንከባከብ ነው የተጠራው ይህንን እንዲያገለግል ነው የተጠራው ይህን ለአሕዛብ ሁሉ እንዲገልጥ ነው የተጠራው ይህንን ለፍጥረት ሁሉ እንዲያሳይ የተጠራው በእኛ ነገር መጀመሪያ እግዚአብሔር መገለጥ መጀመር አለበት ታመን ከሆነ እግዚአብሔር በዛ መገለጥ መጀመር አለበት የዚህ አገልግሎት መጀመሪያ ይሄ ነው በሽታ ካለ በዛ ላይ እግዚአብሔርን ክብር መግለጥ ያስፈልጋል ሰዎች የሚያውቁት በሽታ የነቀፌታችን የመገለላችን ምክንያት የሆነ በሽታ ካለ እግዚአብሔር በዛ በሽታ መገለጥ አለበት እግዚአብሔር በዛ ኃይሉን መግለጥ አለበት የበሽታችን ፈውስ የዚ አገልግሎት ጅማሬ ነው የልጆቻችን ፈውስ የዚ አገልግሎት ጅማሬ ነው እግዚአብሔር ለሰዎች እናሳያለን በዙሪያችን ላሉ እናሳያለን ስለዚህ ጸልዩ ጸልዩ የእናንተ በሽታ ካለ በጌታ በኢየሱስ ስም ዛሬ ይነቀል ያ በሽታ የእግዚአብሔርን ክብር ማሳያ ይሁን እግዚአብሔርን ያገለግላል ማለት ነው ስጋችሁ በእናንተ ላይ ያለ በሽታ ሲነቀል ስጋችሁ እግዚአብሔርን ያገለግላል ይህንን የእግዚአብሔር አጀንዳ ያገለግላል መታመማችን አደለም የእግዚአብሔርን አጀንዳ የሚያገለግለው ፈውሳችን ግን የእግዚአብሔርን አጀንዳ ያገለግላል የኛ መጎሳቆል የእኛ የፊት መጨማደድ ሳይሆን የእግዚአብሔርን ዓላማ የሚያገለግለው የእኛ ፈውስ የእግዚአብሔርን ዓላማ ያገለግላል የእኛ ደስታ የእግዚአብሔርን ዓላማ ያገለግላል የኛ የዕለት ከለት በረከት የእግዚአብሔርን ዓላማ ያገለግላል እግዚአብሔር ለፍጥረቱ ሁሉ ራሱን ለመግለጥ ሰውን የፈጠረው ለዛ ነው በፍጥረቱ ሁሉ እግዚአብሔር ሰውን እንዲፈጥፍ እንዲገልጥለት ፈጥሮታል ያንን ደግሞ በእናንተ ህይወት መግለጥ ያስፈልጋል የእኛ በሽታ አደለም እግዚአብሔር የሚገልጠው እግዚአብሔር የሚያከብረው የኛ ፈውስ እግዚአብሔርን ያከብረዋል የእኛ ትንሽነት ሳይሆን የእኛ ፍሬ መብዛት እግዚአብሔርን ያከብረዋል ይህንን ታላቅ እግዚአብሔር ዓላማ ያገለግላል የእኛ ትንሽነት ሳይሆን የእኛ ፍሬ መብዛት በመንፈስ ፍሬዎቻችን ሲበዙ በስጋ ፍሬዎቻችን ሲበዙ ልጆቻችን ሲከናወኑ ሲሳኩ የእግዚአብሔርን መንገድ አውቀው ሲኖሩ ዘመዳቻችን የእኛ ህይወት ዘራችን እግዚአብሔርን በማወቅ ሲሞላ እግዚአብሔር የዛን ይወት ማገልገል የዛን አጀንዳ ማገልገል ይጀምራል ህይወታችን ለዚህ ጸልዩ የእናንተ ህይወት አሁን ደግሞ ችግሮቻቸውም ቢሆኑ ይሄንን እግዚአብሔር ዓላማ እንዲያገለግሉ ማለት ነው የእናንተ በረከት የእግዚአብሔርን አጀንዳ ያገለግላል እግዚአብሔር ይፈልጋል ዛሬ እግዚአብሔር እናንተ ነፃ ሊያወጣ ይፈልጋል ሊፈውሳችሁ ይፈልጋል የእናንተን ህይወት ሊባርክ ይፈልጋል ለምን ይሄንን የዘላለም አጀንዳውን ስለሚያገለግል እግዚአብሔር የያዘውን እቅድ ለፍጥረቱ የያዘውን እቅድ በዚህ የዘመን መጨረሻ የእናንተ ፈውስ ያገለግላል በጌታ በኢየሱስ ስም የናንተ ህይወት የእግዚአብሔር ኃይል መገለጫ ይሁን የእናንተ ህይወት የእግዚአብሔር ክብር መገለጫ ይሁን የእናንተ ይወት የእግዚአብሔር መልካምነት መገለጫ ይሁን ለፍጥረት ሁሉ የናንተ ህይወት የእግዚአብሔር ሀያልነት መገለጫ ይሁን የእግዚአብሔር ፈዋሽነት መገለጫ ይሁን በሽታ ካለ እግዚአብሔር ፈዋሽነት መገለጫ ይሁን ጭንቀት ካለ እግዚአብሔርን አሳራፊነት መገለጫ ይሁን አለመሳካት ካለ እግዚአብሔርን በረከት መገለጫ ይሁን ሰላም ማጣት ካለ እግዚአብሔር ሰላም ሰጪ አምላክ መሆኑን ለፍጥረት ሁሉ የእናንተ ህይወት መግለጫ ይሁን ደስታ ማጣት ፍሬ ማጣት ካለ እግዚአብሔር ፍሬ ሰጪ አምላክ መሆኑን ለፍጥረት ሁሉ የእናንተ ህይወት መገለጫ ይሁን በጌታ በኢየሱስ ክርስቶስ ስም ለህይወታችሁ እንናገራለን ለራሳችሁም ህይወት ተናገሩ የእግዚአብሔር ክብር መገለጫ ሁን በሉት የእግዚአብሔር ዓላማ አገልጋይ ሁን በሉት በጌታ በኢየሱስ ክርስቶስ ስም ይህኛ ህይወት እግዚአብሔርን ዓላማ ያገለግላል የእኛ ህይወት እግዚአብሔርን በጎ ፈቃድ ያገለግላል የእኛ ህይወት እግዚአብሔርን ኃይል ይገልጣል የእናንተ ህይወት እግዚአብሔርን ኃይል ይገልጣል የእግዚአብሔር መገኘት ቤታችሁ ይገልጣል የእግዚአብሔርን አብሮነት ቤታችሁ ይገልጣል እግዚአብሔር ከእናንተ ጋር መዛመዱን እግዚአብሔር አምላካችሁ አባታችሁ መሆኑን የእናንተ ህይወት መገለጫ መሆን ይጀምራል ከዛሬ ጀምሮ እግዚአብሔር አባታችሁ መሆኑን የእናንተ ህይወት መናገር ይጀምራል ህይወታችሁ በራሱ መናገር ይጀምራል በዙሪያችሁ ላለ መናገር ይጀምራል አብራችሁ ለሚሰራ መናገር ይጀምራል ለጠላቶቻችሁ መናገር ይጀምራል እግዚአብሔር አምላካችሁ መሆኑን እግዚአብሔር ደግሞ አባታችሁ መሆኑን የእናንተ ህይወት መናገር ይጀምራል እግዚአብሔር ፈዋሽ አምላክ መሆኑን የእናንተ ፈዋሽ መሆኑን የእናንተ ህይወት መናገር ይጀምራል እግዚአብሔር ነጻ ውጪ መሆኑን የበረከት አምላክ መሆኑን የእናንተ ህይወት መናገር ይጀምራል እግዚአብሔር መልካምነቱን የእናንተ ህይወት መናገር ይጀምራል የእግዚአብሔርን ጠባቂነት የእናንተ ህይወት መናገር ይጀምራል ልጆቻችሁ መናገር ይጀምራሉ የእግዚአብሔርን ጠባቂነት የልጆቻቸው ህይወት መናገር ይጀምራል እግዚአብሔር ለሚያመልኩት ለሚያውቁት ለሚያምኑት የሚጥል አምላክ እንዳልሆነ ኪዳኑን የሚጠብቅ የማይሽር አምላክ መሆኑን የእናንተ ነገር በሙሉ ያረጋግጣል ይህንን ይገልጣል የእናንተ ይወት ይህንን መግለጥ ይጀምራል ከራሳችሁ ህይወት ዛሬ ወታቸዋል ከራሳችሁ ችግር ዛሬ ወጥታችኋል የእግዚአብሔርን ክብር ማሳያ ሆኗል ይሄ ህይወት ይህንን ክብር ተንከባከቡት ይህን ክብር ጠብቁት ምክንያቱም የእናንተ ህይወት ከዚህ በኋላ የእናንተን ድካብ ማሳያ አይሆንም የእናንተን ውድቀት ማሳያ አይሆንም የእናንተን ችግር ማሳያ አይሆንም የእናንተን ዝላልነት ማሳያ አይሆንም ነገር ግን የእግዚአብሔርን ህይወት ማሳያ ይሆናል የእግዚአብሔርን ማንነት መግለጫ ይሆናል እግዚአብሔር ወደ ፈጠራችሁ ወደዛ ይከበረ ዓላማ ህይወታችሁ ይመለሳል ማለት ነው እግዚአብሔር በፍጥረቱ ሁሉ ማንነቱን ሊገልጥ ፈጥሯቸዋል እግዚአብሔር ለፍጥረቱ ሁሉ ማንነቱን ሊገልጥ ፈጥሮናል ያንን ዓላማ ሕይወታችን ማገልገል ይጀምራል የእናንተ ውድቀት የናንተ መከራ የናንተ ሀዘን የናንተ ዝላልነት የእናንተ በሽታ መገለጫ ሳይሆን ሕይወታችሁ የእግዚአብሔርን ፈዋሽነት መገለጫ ይሆናል የእግዚአብሔርን አዳኝነት መገለጫ ይሆናል የእግዚአብሔርን በረከት መገለጫ ይሆናል እግዚአብሔር መልካም አምላክ መሆኑን ቸር መሆኑን መሐሪ መሆኑን ይቅርባይ መሆኑን እንደዚሁም ደግሞ መልካም መሆኑን የእናንተ ህይወት መግለጥ ይጀምራል